ኢትዮጵያ በአየር ንብረት ለውጥ ሳቢያ እያጋጠመ ያለውን አደጋ ለመቀነስ በትኩረት እየሰራች እንደምትገኝ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በናይሮቢ ኬንያ በተካሄደው የዓለም አቀፉ የልማት ማህበር ጉባኤ ባደረጉት ንግግር የአፍሪካ ቀንድ በተለይ በአየር ንብረት ለውጥ ሳቢያ በሚከሰቱ የተለያዩ አደጋዎች ስጋት ውስጥ እንደሚገኝ አንስተዋል። ኢትዮጵያ እነዚህን ስጋቶች ለመቀነስ ለአረንጓዴ አሻራ መርሃ ግብር ከፍተኛ ትኩረት በመስጠት እየሰራች መሆኑን አስገንዝበዋል። በዚህም በሀገሪቱ የሥራ ዕድል ፈጠራን ለማበረታታትና ዘላቂ የኢኮኖሚ እድገት እውን ለማድረግ በግብርና፣ በኢንቨስትመንት፣ በማኑፋክቸሪንግ፣ በቱሪዝምና በሌሎች የልማት ዘርፎች የ10 ዓመት የልማት እቅዶች ተነድፈው ተግባራዊ የተደረጉ እንደሚገኙ መግለጻቸውን ኢዜአ ዘግቧል። የ2016 የትምህርት ዘመን የኢትዮጵያ ሁለተኛ ደረጃ ትምህርት ማጠናቀቂያ ፈተና የሚሰጥበት ቀን ይፋ ሆነ። በዚህም መሰረት ለማህበራዊ ሳይንስ ከሐምሌ 3 እስከ 5 ቀን፣ ለተፈጥሮ ሳይንስ ተፈታኞች ደግሞ ከሐምሌ 9 እስከ 11 ቀን 2016 ዓ ም በበይነ መረብ ወይም ኦንላይን እና በዩኒቨርሲቲ ውስጥ በወረቀት እንደሚሰጥ የትምህርት ምዘናና ፈተናዎች አገልግሎት ያወጣው መረጃ ያመላክታል። በወረቀት የሚፈተኑ የማህበራዊ ሳይንስ ተፈታኞች ከሰኔ 30 እስከ ሐምሌ 1 ቀን 2016 ዓ ም እንዲሁም የተፈጥሮ ሳይንስ ከሐምሌ 6 እስከ 7 ቀን 2016 ዓ ም ወደ ዩኒቨርሲቲ እንደሚገቡ ተጠቁሟል። ስለሆነም ተፈታኞችና የሚመለከታቸው ሁሉ ተገቢውን ዝግጅት እንዲያደርጉ የትምህርት ምዘናና ፈተናዎች አገልግሎት አሳስቧል። በመጪው ክረምት ከ50,000 በላይ ለሚሆኑ መምህራንና የትምህርት አመራሮች ስልጠና እንደሚሰጥ የትምህርት ሚኒስቴር አስታወቀ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንደገለጹት ስልጠናው አሁን እያስተማሩ ያሉ መምህራን በሚያስተምሩት የትምህርት ይዘትና የማስተማሪያ ስነ ዘዴ ላይ ያለመ ነው። በትምህርት ሚኒስቴር የአጠቃላይ ትምህርት ልማት ዘርፍ ሚኒስትር ዴታ ወይዘሮ አየለች እሸቴ በበኩላቸው የመምህራንና ትምህርት አመራሮች የክረምት ስልጠና የተሳካ እንዲሆን ክልሎች ተባብረው መስራት እንዳለባቸው አሳስበዋል። ስልጠናው መምህራን በሚያስተምሩት ትምህርት ይዘትና የማስተማሪያ ስነ ዘዴ ላይ የተሻለ እውቀት እንዲኖራቸውና ለትምህርት ጥራት መረጋገጥ ጠቃሚ መሆኑንም አንስተዋል። ከሰሞኑን እየጣለ ባለው ከባድ ዝናብ ሳቢያ የመንገድ መቆራረጥ በመከሰቱ የፍራፍሬ ኮሪደር በሆነው ጃርሶና ሻራንጋ አካባቢ ያሉ ነጋዴዎችና አርሶ አደሮች በአንድ ቀን ከ1.9 ሚሊዮን ብር በላይ ኪሳራ እንደገጠማቸው ተናገሩ። በተፈጠረው የመንገድ መቆረጥ ምክንያት ለሙዝ ምርት ጭነት የገባ ከባድ ተሽከርካሪ በጭቃ በመስጠሙና ከአራት ቀናት በላይ በመቆም የሙዝ ምርቱ ለብልሽት መዳረጉን ነጋዴዎች ተናግረዋል። የሙዝ ነጋዴ የሆኑት ወጣት መንግስቱ ወላታና አምራች አርሶ አደር አቶ ዳዊት ዱባሮ እንደተናገሩት ከ500 ኩንታል በላይ የሙዝና ማንጎ ምርት ለብልሽት እንደተዳረገባቸውና በብር ሲገመት ከ1.9 ሚሊዮን ብር በላይ ኪሳራ ውስጥ እንደከተታቸው ይናገራሉ። የሰገን ዙሪያ ወረዳ ምክትል አስተዳዳሪና ንግድና ገበያ ልማት ጽህፈት ቤት ኃላፊ አቶ ማሙሽ እሸቱ የፍራፍሬ ኮሪደር የሆነው ሻራንጋ ክላስተር ከመንገድ አስቸጋሪነት አንጻር አርሶ አደሩ እንደሚቸገር ተናግረው የክልልና ዞን መንግስት ለመንገዱ ትኩረት እንዲሰጥ ጠይቀዋል። በቀጣይ ከክልሉና ዞን መንግስት ጋር በመተባበር ለመፍትሄው በቅንጅት እንደሚሰሩም ጠቁመዋል። መረጃውን ያገኘነው ከኮንሶ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው። በዓልን ምክንያት በማድረግ ያልተገባ የዋጋ ጭማሪ እንዳይደረግ ጥብቅ ክትትል እንደሚደረግ የጌዴኦ ዞን ገበያ ልማት መምሪያ አስታውቋል። የዞኑ ንግድና ገበያ ልማት መምሪያ በስጋ ዋጋና በሌሎች መሰረታዊ ሸቀጦችና አገልግሎቶች የታየውን ህገወጥ የዋጋ ጭማሪ ለመከላከል ከባለድርሻ አካላት ጋር የምክክር መድረክ በወናጎ ከተማ አካሂዷል። በመድረኩ የተገኙት የጌዴኦ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ እንደተናገሩት ሚዛናዊ ያልሆነ የንግድ እንቅስቃሴ ህዝቡን ከመጉዳት አልፎ የመንግስት ገቢ በአግባቡ እንዳይሰበሰብ ጭምር ፈተና እየሆነ እንደሚገኝ ገልጸዋል። የዞኑ ንግድና ገበያ ልማት መምሪያ ኃላፊ ወይዘሮ ሰላማዊት ያሬድ በበኩላቸው በበዓል ወቅት ከቁም እንስሳት ህገወጥ ዝውውር፣ በፍጆታ እቃዎች፣ ሸቀጣሸቀጦችና በሌሎች አገልግሎቶች ላይ ጥብቅ ቁጥጥር ለማድረግ ግብረ ኃይል አቋቁመናል ብለዋል። በዚህም ልኳንዳ ቤቶች የሚሰጡት አገልግሎት በፓኬጅና በጥራት ተለይቶ የዋጋ ተመን ይቀርባል ተብሏል ስለማለታቸው የዘገበው
የጌዲዮ ዞን የመንግስት ኮሙኒኬሽን ጉዳዮች መምሪያ ነው። የደቡብ ኢትዮጵያ ክልል ውሃ ማዕድንና ኢነርጂ ቢሮ ባለፉት 9 ወራት 38 ፕሮጀክቶችን በማጠናቀቅ 74730 ዜጎችን የንጹህ መጠጥ ውሃ ተጠቃሚ ማድረጉን አስታወቀ። በምክትል ርዕሰ መስተዳድር ማዕረግ የግብርናና ገጠር ልማት ክላስተር አስተባባሪና የውሃ ማዕድንና ኢነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳኝ በመጠጥ ውሃ ጥናትና ዲዛይን ዘርፍ አጠቃላይ አፈጻጸም 97% መድረሱን ጠቁመዋል። በማዕድን ዘርፍም ለ11591 ወጣቶች የሥራ ዕድል መፍጠሩን በመጥቀስ ባለፉት 9 ወራት ከማዕድን ሀብት ሮያሊቲ 155 ሚሊዮን ብር ለመሰብሰብ ታቅዶ 154.7 ሚሊዮን ብር ገቢ መሰብሰባቸውንም ተናግረዋል። ባለፉት 9 ወራት በቢሮ የተገኙ ውጤቶችን አጠናክሮ ለማስቀጠልና ቀሪ ተግባራትን በሚቀጥሉት 100 ቀናት ውስጥ ለመፈጸም ስለማቀዳቸው የዘገበው የክልሉ የመንግስት ኮሙኒኬሽን ጉዳዮች ቢሮ ነው። የአደጋ ስጋትን በተናበበና በተደራጀ አግባብ ለመከላከል አመራሩንና ሰራተኛውን የማብቃት ስራ እየተሰራ መሆኑን የአደጋ ስጋት አመራር ኮሚሽን አስታወቀ። በአፍሪካ አመራር ልዕቀት አካዳሚ ሲሰጥ የቆየው የአደጋ ስጋት አመራር ኮሚሽን የአመራርና ሰራተኞች የቅድመ ስራ ስምሪት ስልጠና ተጠናቋል። የአደጋ ስጋት አመራር ኮሚሽነር አምባሳደር ሽፈራው ተክለማርያም በዚህ ወቅት እንዳሉት ራስን ማብቃት፣ ትጋትና ትብብር በስራችን ውስጥ እንደ መሪ የምንከተላቸው ሊሆኑ ይገባል። የሚያጋጥሙ ችግሮችን በባለቤትነት ወስዶ እስከ መጨረሻው ለመፍትሄ መስራት እንደሚያስፈልግም ጠቁመዋል። የስልጠናው ተሳታፊ አመራሮችና ሰራተኞች በቆይታቸው ለቀጣይ ስራዎቻቸው ስንቅ የሚሆን እውቀት ማግኘታቸውን ገልጸዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። ክብራን ተመልካቾቻችን፣ ከወላይታ ቴሌቪዥን አጫጭር ዜናዎች ወደ እናንተ መድረስ ቀጥለዋል። አሁን ደግሞ ከውጭ ዜና ምንጭ ወዳገኘነው መረጃ እንሻገራለን። በደቡብ እስያ ትምህርት ቤቶች በከፍተኛ ሙቀት ሞገድ ምክንያት ተዘጉ። የፊሊፒንስ ትምህርት ሚኒስቴር በመንግስት ትምህርት ቤቶች ተማሪዎች በአካል እንዳይገኙ የትምህርት መርሃ ግብር ለሁለት ቀናት ሰርዟል። ባለፉት ቀናት ከፍተኛ የደም ግፊት፣ ድብርትና ራሳቸውን ስተው የወደቁ ተማሪዎች መኖራቸውን የሚያሳዩ ሪፖርቶች ደርሰውናል ሲል የቲቸርስ ዲግኒቲ አሶሲሽን ሊቀመንበር የሆኑት ቤንጆ ባሳስ ለሮይተርስ ተናግረዋል። የአገሪቱ የአየር ንብረት ኤጀንሲው የሰውነት ሙቀት መጠን 45 ዲግሪ ሴንቲግሬድ እንደሚደርስና ይህም ለስትሮክ ስለሚያጋልጥ ትምህርት ቤቶችን አደገኛ ቦታ ያደርጋቸዋል ብለዋል። በታይላንድ ዋና ከተማ ባንኮክና በሀገሪቱ ማዕከላዊና ሰሜናዊ ክፍልም የሙቀት መጠኑ ከ40 ዲግሪ ሴንቲግሬድ እንደሚበልጥ ሲገመት፣ የአገሪቱ የሜትሮሎጂካል ኤጀንሲ ሰዎች ለረጅም ጊዜ ከቤት ወጥተው እንዳይቆዩ መክሯል። የታይላንድ የጤና ሚኒስቴር መረጃ እንደሚያመላክተው ባለፈው ወር በከፍተኛ ሙቀት አማካኝነት በተፈጠረው ስትሮክ 30 ሰዎች መሞታቸውን ጠቅሶ የዘገበው ቢቢሲ ነው። በክረምት ወራት የሚከሰት ጉምና ጭጋግ ተከትሎ የትራፊክ አደጋ እንዳይባባስ አሽከርካሪዎችና እግረኞችም ጥንቃቄ እንዲያደርጉ የወላይታ ሶዶ ከተማ ፖሊስ አሳሰበ። አሽከርካሪዎች የአየር ሁኔታ በመገንዘብ ፍጥነታቸውን ቀንሰው እንዲያሽከረክሩ ያሳሰቡት ደግሞ የከተማው ነዋሪዎች ናቸው። ትዕግስት ክፍሌ የከተማውን ነዋሪዎች አነጋግራ የጽህፈት ቤቱን ምላሽ አክላ ያሰናዳችውን ዘገባ እድገት እስራኤል እንደሚከተለው ያቀርበዋል። ባለፉት 9 ወራት ውስጥ በወላይታ ሶዶ ከተማ በተደጋጋሚ የትራፊክ አደጋ ተከስቶ በሰውና በንብረት ላይ ጉዳት ማድረሱ ይታወቃል። ይሁን እንጂ ከጊዜ ወደ ጊዜ እየጨመረ የመጣውን የትራፊክ አደጋ ለመከላከል ከተማዋ ፖሊስ ጽህፈት ቤት በትኩረት እየሰራ ይገኛል። በዝናብ ወቅት አየሩ በጭጋግና ጉም ስለሚሸፈን አሽከርካሪዎች ሰከን ብሎ ማሽከርከር እንዳለባቸው የወላይታ ሶዶ ከተማ ነዋሪዎችና አሽከርካሪዎች ይናገራሉ። ከማረጨሬ ጀምሮ ሄዶ ደልቦ ገብርኤል ድረስ ብዙ ጊዜ በክረምት ሰዓት ላይ በጣም ይረብሻል። በዛን ሰዓት የተሽከርካሪ ፍሰቱ ብዛቱ በጣም ብዙ ነው። ስለዚህ እንግዲህ ማድረግ ያለባቸው ነገር ምንድን ነው? ከሩቅ ለሚመጣው ተሽከርካሪ ምልክት በመስጠት ማለት ነው፣ በፍሬቻ ምልክት በመስጠት ያም እሱን ማየት በሚችልበት ይሄም ደግሞ ያኛውን ማየት በሚችልበት ዲስታንስ ሆነው በእንዲህ ያለ መልኩ ነው ለማሽከርከር ልምዱን ማግኘት ያለባቸው። አሁን የዝናብ ወቅት ስለሆነ መኪኖች የራሳቸውን
የዝናብ ማጥረጊያ ወይንም ዋይፈር ነው የሚባለው እሱንም አስተካክሎ እነዚህ ቴክኒክ እንትኖችን መብራቶቹን ፍሬቻዎቹን ኳላም ከፊት የሚያለውን የመብራቶቹን ሁሉን አስተካክሎ ማንኛውም ለመኪና የሚያስፈልገውን ማንኛውም ክራይቴሪያ ሟልቶ ቢያሽከረክሩና አደጋውን ጠብቀን ብናሽከረክር ለሁላችንም ለሀገራችንም ለኛም ይሁን ለቤታችንም ቢሆን ሰላሙ ተጠንቅቀን ስናሽከረክር ነው ማለት ነው። መኪናዎች ተጠንቅቀው ጉም ባለበት ቦታ ላይ አንሸራታች በሆነ ቦታ ላይ ጭቃማ በሆነ ቦታ ላይ አሽከርክሮ ማሽከርከር ያንዳንዳችን የሹፌሮች ግንዛቤ ነው። ምክንያቱም አንድ አደጋ ሲመጣ ብዙ ነገሮችን እንድንምናጣ እናቃለን። ዝናብ መጥረጊያዎችን ዋይፐር የተለያዩ ነገሮችን ማስተካከል ነው። አሽከርካሪዎች በተለይ የሚጓዙት የሰውን ህይወት ይዘው ነው። የሰው ህይወት ሲባል ደግሞ አንድ ሰው አይደለም፣ የራሱ አሽከርካሪ ህይወት እንኳን ቢሆን ይቆጫል። እንደ ኢትዮጵያ ጉዳት ስለሆነ ብዙ ሰው ይዘው ሲሽከረከሩ የሰው ህይወት በእጃቸው ላይ እንዳለ ከእግዚአብሔር በታች ከፈጣሪ በታች ማለት ነው የሰው ህይወት በእነሱ እጅ ላይ እንዳለ ቢያውቁና ቢረዱ ተብሳጭቶ ይነዳሉ። አንደኛ ተሳፋሪም ያስቸግራል። በዛ አንጻር ነዳ ነው የሚያርጉት። አብሶ ደግሞ ተከራክሮ የራሱ መንገድ ላይ ነዳ ነው የሚያርጉት። እኛ እያየ ነው፣ ብዙ ጊዜ እየተከታተለን ነው። ከዛ ተስተካክሎ ሁሉም ነገር በፍቅር በሰላም ቢሆን ይመረጣል። እንደኔ ሆነ ደስ ይለኛል። እንደዛ የትራፊክ አደጋ በዝናብ ወቅት በስፋት ስለሚከሰት አሽከርካሪዎች የፍጥነት ወሰን በመጠበቅ እንዲያሽከረክሩ የግንዛቤ ማስጨበጫ ስራ እየተሰራ መሆኑን የሚናገሩት የወላይታ ሶዶ ከተማ የትራፊክ ፍሰት ቁጥጥር ማስተባበሪያ ክፍል ኃላፊ ዋና ሳጅን ዝናቡ ገዛኝ ናቸው። የትራፊክ አደጋ ደግሞ በክረምት ጊዜ ይበዛል። ስለዚህ ከሞተር አሽከርካሪዎች ጋር ሰፊ ውይይት ያደረግንባቸው ሁኔታዎች አሉ። ያም ጭጋግ በሚሆንበት ሰዓት ላይ ባውዛቸውን አብርቶ እንዲሄዱ ከፍጥነት ወሰን ውስጥ እንዲያሽከረክሩ፣ ከፍጥነት በላይ እንዳያሽከረክሩ። አደጋ የሚያስከትለው በፍጥነት ስለሆነ ስለዚህ ከዚህ ጋር ተያይዞ እነሱም ብቻ አይደሉም፣ ከባጃጅ ጋር፣ ከህዝብ ማመላለሻ ጋር፣ ከተለያዩ ተሽከርካሪዎች ጋር ግንዛቤ መፍጠር ላይ እየሰራን ያለንባቸው ስራዎች አሉ። ስለዚህ ህብረተሰቡ ለራሱ የተፈቀደ ዜብራ አለ፣ በዜብራ ቢሻገር። የትራፊክ አደጋ ከአምና ዘንድሮ እየጨመረ መምጣቱን የሚናገሩት የወላይታ ሶዶ ከተማ ፖሊስ አዛዥ ዋና ኢንስፔክተር ተስፋዬ ምስጋናው ቀንና ማታ በዝናብ ወቅት ጉምና ጭጋግ ስለሚኖር አሽከርካሪዎች ፍጥነት በመቀነስ ህብረተሰቡን ርቀቱን ጠብቆ ግራቀኙን በማየትና በዘብራ መንገዱን በመሻገር ከአደጋ ራሱን መከላከል እንዳለበት አሳስበዋል። የሚታወቀው ክረምት ነው። ቀንም ማታም ያው ጭጋግ አለ፣ ጉም አለ። መንገዶች ሁሉ እየታዩ አይደለም። ለዚህ አንደኛ እግረኛው መንገዱን በቅርብ ርቀት ግራ ቀኙን ከማቋረጡ በፊት ማየት አለበት፣ መረጋገጥ አለበት። የሚመጣ ተሽከርካሪም ካለ አሳልፎ ሁለተኛ ተደርቦ መጣ አሽከርካሪ ሊኖር ስለሚችል መረጋገጥ አለበት። ከዛ ውጪ በቆመ መኪና ተደርበዋል ማለፍ የቆመ መኪና ተደርቦ ሲያልፉ ከኋላ ተከትሎ የሚመጣው መኪና አደጋ ሊያደርስ ይችላልና ይህንን በጥንቃቄ እግረኛው ማለፍ አለበት። ሁለተኛ አሽከርካሪዎች ጋር ጉሙን ጭጋጉን ዝናብ ወቅቱን በመገንዘብ በተረጋጋ ሁኔታ በሰከነ ሁኔታ ነው መኪናው መሽከርከር ያለበት። ምናልባት በፍጥነት ደርሳለሁ ስራ ቦታ ዛሬ ደርሳለሁ ወይም ድርሽ ይህን አደርጋለሁ የምለው አስተሳሰብ ሊኖር ይችላል። አደጋው ከተከላከለ የምንደርስ ቦታ በተገቢ መድረስ እንችላለን። በመጨረሻም አሽከርካሪዎች እግረኞች ትራፊክ መብራት ጋር ሲደርሱ ቆሞ በማሳለፍ በጥንቃቄ ማሽከርከር እንዳለባቸው መልእክት አስተላልፈዋል። በወላይታ ዞን ዳሞት ፉላሳ ወረዳ የሚገኙ አርሶ አደሮች የውሃ አማራጮችን በአግባቡ ለመጠቀም ድጋፍ ከሚያደርጉ መንግስታዊ አካላት ጋር በቅንጅት እየሰሩ ይገኛሉ። በወረዳው ዋሴዶ ቀበሌ ነዋሪ የሆኑት አርሶ አደር ቦሎሼ ጆርጌ በዓመት 3 ጊዜ ለማምረት ከግማሽ ሚሊዮን ብር በላይ ወጪ አውጥተው ባስገነቡት የውሃ ማጠራቀሚያ ገንዳ በአቅራቢያቸው የሚፈሰኑ ውሃ በአግባቡ መያዛቸውን ለወላይታ ቴሌቪዥን ዘጋቢ ነግረውታል። ግብርናን በማዘመን ዘርፉ ለአገሪቱ ኢኮኖሚ እድገት የሚያበረክተውን አስተዋጽኦ ከፍ ለማድረግ የሞዴል አርሶ አደሮችን ቁጥር ከማሳደግ ባሻገር አስፈላጊውን ሁሉ ድጋፍ እንደሚያደርግ የወረዳው አስተዳደር አስታውቋል። ለሰይፉ ሳሙኤል ዘገባ ተመስገን ተስፋዬ።
አሷደር ቦሎሺ ጆርጊ ይባላሉ። ከልጅነት እድሜያቸው ጀምሮ ለግብርና ስራ ልዩ ፍቅር አላቸው። በርትቶ በመስራት ሳይለምኑ የዕለት ጉርሳቸውን ከገበያ ሳይሸምቱ እስካሁን ኖረዋል። ይሁንና በአመት 3 ጊዜ በማምረት ይበልጥ ተጠቃሚ ለመሆን ቁጭት ውስጥ ገብተው ካሁኑኑ ቀድሞ ለበጋ መስኖ በአቅራቢያቸው የሚፈሰውን ወራጅዋ ማሰባሰባቸውን ይናገራሉ። ያቺ ነው በጣም ስፋት ያስቆፈርኩት። ከዛ በጣም ሽንኩርት ያው ወርዳ መንግስም እቶ አይዶል ህብረተሰቡ አሁን ቅዳሜ ገበያ እዛ ገበያ ወስጄ ነው የሸጠሁት። በጣም በርካሽ ዋጋ ለህብረተሰብ በጥሩ ሁኔታ ሽጬ እስከ ግማሽ ሚሊዮን በላይ ነው የወሰድኩት። እግዚአብሔር ፍቃድ ከሆነ ያው ጊዜ ይጠፋል እንጂ ስራ ሞልቷል። በዚህ አሁን እንደ ባንክ ቤት ከሚሊዮን ብር በላይ ነው ይሄ ለእኔ አሁን ከግምት ያስኩት። ውሃ ከፍተኛ ጥቅም ያለው የተፈጥሮ ሀብት መሆኑን የሚያምኑት አቶ ቦሎሼ ከሁለት ሄክታር በላይ በሚሆነው ማሳቸው በመደበኛና በመስኖ እርሻ የተለያዩ ምርቶችን ለማልማት እየተጉ ባሉበት ጊዜ መንግስት የእርሻ ትራክተር ድጋፍ ቢያደርግ ከዚህ በላይ ውጤታማ መሆን እንችላለን ባይ ናቸው። ብዙ ሰዎች ይህን ውሃ መቶ እያዩ ነው። እንደዚህም አሁን ከዚህ ነፃ የሚሆን ውሃ እንይዛለን ብሎ ብዙዎቹ አሁን አላማ እያያዙ ነው። እዛም አስቆፍራለሁ ብሎ አንድ ሰውየው እዛ እቅድ ይዟል። ሌሎቹም አሁን ዞን መንግስትና ወረዳ መንግስት ቢፈቅድ እኔ እንኳን ግማሽ ክፍያ ከፍዬ ትላትር ቢሰጡ ያው እንደ ብድር ደንብ ግማሽ ክፍያ ከፍላለሁ። ትላትር ያስፈልጋል። በወረዳው ውሃ የማሰባሰብ ስራ በሁሉም ቀበሌያት በተመሳሳይ መልኩ እንደሚከናወን የልምድ ልውውጥ የተደረገ መሆኑን ያስረዱት የወረዳው ግብርና ጽህፈት ቤት ኃላፊ አቶ መስፍን አለሙ የሞዴል አርሶ አደሮችን ቁጥር ከፍ ለማድረግ በሁሉም ዘርፍ ድጋፍ ይደረጋል ብለዋል። እኛ ሙያዊ ድጋፍ በመስጠት ከዚህ የበለጠ ውጤታማ እንዲሆን በጣም እንተጋለን። ከኛ የሚጠበቀውን ማንኛውንም ነገር ለመስራት ቃል ገብተንለታል። ጀነሬተር ሰጥተናል። ሌላም ደግሞ እንደገና የተሻለ ነገር የመጣውን በሱ ነው እንግዲህ ተሞክሮ የምናደርገው። ኢብን የጋሮ አትክልት ሲያመርት ዘሮችንም ለይተን ለሱ በመንገር በማስተማር ውጤታማ እንዲሆን ያደረግ መፍንታዎች አሉ። የዳሞት ፉላሳ ወረዳ ከፍተኛ የመንግስት የስራ ኃላፊዎች በኩላቸው አርሶ አደሮች ከተለምዷ የአሰራር ተላቀው ግብርናቸውን እንዲያዘምኑ ለማድረግ እየተሰራ እንደሚገኝ አስታውቀዋል። የትራክተር ጥያቄያቸው ምላሽ እንዲያገኝ ሁለንተናዊ ድጋፍ እንደሚደረግም ገልጸው በራሳቸው ተነሳሽነት ዘርፈ ብዙ ስራ የሚያከናውኑ አርሶ አደሮችን እንደሚያበረታቱ ነው የጠቆሙት። ትልቁ ፈተና ተብሎ እዚህ አካባቢ የሚወሰደው ያው አጋጣሚ ጨፌያማ አካባቢ ከመሆኑ ጋር ተያይዞ በበሬ ለማረስ የሚቸገሩበት ሁኔታ አለ። በጣም ከባድ አፈር ነው፣ ጉልበት የሚጠይቅ ነው። ስለዚህ ትራክተር ነው የእሱ ጥያቄ አሁን። እኛ ደግሞ አሰራሮች አሉት፣ የተዘረጉ አሰራሮች አክቹአሊ 2 ሄክታርና ከዛ በላይ መሬት ያለው አርሶ አደር የይዞታ ማረጋገጫ ሰርተፍኬት በማቅረብ የኢንቨስትመንት ፈቃድ በማግኘት 30% ቆጥቦ ከልማት ባንክም ጋር ከተለያዩ ከንግድ ከኢትዮጵያ ንግድ ባንክም ጋር በመሆን ትራክተር የማግኘት እድል የተመቻቸ ነው። ይሄን እኛ ሳፖርት እናደርጋለን፣ መደገፍ በሚገባው ልክ እንደግፋለን። ትልቁ የመንግስት ትኩረት መጀመሪያ አቅጣጫ ማሳየት ነው። ከጠቀመታ አኳያ አርሶ አደሩ የተወሰነ ነገር ካመረተ በኋላ ምን ያህል ጥቅም እንደሚያስገኝ ከተረዱ አሁን አብዛኛው ወጣትም ጭምርኮ እኛ ጋር ከእርሻ ምርት የሚገኙን እያዩ ከመንግስት ስራ ወደዚህ ለመግባት ጥረት የሚያደርጉ ሁሉ አሉ። ከዚህ አንግል ይሄ ሰውየው መንግስት መጀመሪያ አቅጣጫ አሳይቷል፣ አስተምሯል። ትልቅ ጥረት እያደረገ የመጣ ሰዎች የሚሰጡትን ምክር የተለያዩ የሙያዊ ድጋፍን ቀጥታው ነው የሚቀበለው። ነጋ ጠባ ነው የሚሰሩ። አሁን እሱ ክረምት በጋ ተብሎ የዝናብ ሆነ እየጠበቀ አይደለም። ስለዚህ ሞዴል አርሶ አደር ያስብለዋል። አርሶ አደር ቦሎሾ ጆርጌ ለዚህ ውሃ ማከማቻ ቦታ ቁፋሮ ከግማሽ ሚሊየን ብር በላይ ወጪ ማድረጋቸውንና 15000 ኪዩቢክ ሜትር ውሃ የመያዝ አቅም ያለው የውሃ ማከማቻ ከ20 ሄክታር በላይ ማሳ በአንድ ጊዜ ማልማት እንደሚችልም አያይዘው ገልጸዋል። በዚህም መነሻ በተለያዩ አካባቢዎች ለአርሶ አደሩ ምርታማነት ከፍተኛ አቅም መሆን እየቻሉ ያላግባብ የሚፈሱ የውሃ አማራጮችን የማሰባሰብ ስራ በትኩረት ሊከናወን እንደሚገባ ተመላክቷል።